አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ያለው የዲሞክራሲ ባህል ሴቶች ፖለቲካዊ ተሳትፎ እንዳያደርጉ አሉታዊ ተጽዕኖ እየፈጠረ መሆኑን የፖለቲካ ፓርቲ ተወካዮች ተናገሩ። በቀጣይ ለሚካሄደው 6ኛው ሀገራዊ ምርጫ የሴቶችን ተሳትፎ ውክልና ለማሳደግ ከፖለቲካ ፓርቲዎች ጋር ውይይት ተካሂዷል። የተመጣጠነ የስርዓተ ጾታ እኩልነት እንዲሰፍን የዲሞክራሲ ተቋማት ሊሰሩ እንደሚገባም ተጠቁሟል። ሀብታሙ ደባሱ ተጨማሪ ዘገባ አለው። በህዝብና በፖለቲካ ህይወት ውስጥ የሴቶች የፖለቲካ ተሳትፎ ባለም አቀፍ የሰብአዊ መብቶች ህግጋት ስር ጥበቃ የሚሰጠው መሰረታዊ ሰብአዊ መብት ነው። ይሁን እንጂ በኢትዮጵያ የፖለቲካ ባህል የሴቶች ተሳትፎ ዝቅተኛ መሆኑን ነው የሴቶች ህጻናትና ወጣቶች ሚኒስቴር ባዘጋጀው የውይይት መድረክ የተገለጸው። በውይይቱ ላይ ሴቶች በሀገራቸው የፖለቲካ ጉዳይ ላይ አሉታዊ ተጽዕኖዎች ቢኖሩም በዋናነት ግን የአመለካከት ችግር ተጠቃሽ መሆኑን የፖለቲካ ፓርቲ ተወካዮች ተናግረዋል። የመድበለ ፓርቲው ስርዓት ተግባራዊ ባለመደረጉ ምክንያት በተለያየ ፓርቲ ውስጥ ያሉ የሴቶች ተሳትፎ ዝቅተኛ የሆነው ቀጣይ በሚደረገው 6ኛ የሀገራዊ ምርጫ ላይ የሚስተካከል ይመስላል። ብዙ ተፎካካሪ ፓርቲዎች በተሻለ ደረጃ እየተዘጋጁ ያለበት ሁኔታ ነው ያለው። ከዚህ በፊት የነበረው የሴቶች ተሳትፎ የመንግስት ችግር ነበረበት ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ሴቶች ላይ አልተሰራም፣ አሁንም እየተሰራ አይደለም። ሴቶች ላይ ብዙም አልተሰራም፣ መሰራት አለበት ወደፊት። አሁን ባሉት ፓርቲዎች ለምሳሌ በእኛ ፓርቲ አሉ ሴቶች ማለት ነው፣ የተወሰነ ፐርሰንት አሉ። ያሳለፍነው የፖለቲካ ታሪካችን ሴቶች ወደ ፖለቲካው እንዳይመጡ ትልቅ ጠባሳ ጥሎ አልፏል ብዬ አስባለሁ። ከዛ ባለፈ ደግሞ ማህበረሰቡ ራሱ የሚሰጠው ስም ሴት ልጅ ወደ ፖለቲካ ስትገባ በጣም ወሬኛ ስለሆነች፣ ስራ ስላጣች እና የተለያዩ ስሞች ለሚዲያ የማይበቁ ስሞች የሚሰጥበት ሀገር ላይ ነው ያለ ነው። ስለዚህ ያን ማህበረሰብ ጥሶ ማለፉ በራሱ ትልቅ ቻሌንጅ ስለሆነ እሱን ሰብረን ባለማለፋችን በኢትዮጵያ የዲሞክራሲ ስርዓት ግንባታ ሂደት የፈጠረው የፖለቲካ መዛባት አብዛኞቹ ሴቶች ከፖለቲካው እንዲርቁ አድርጓቸዋል። በሌላ በኩል ደግሞ ከቅርብ ዓመታት ጀምሮ ተሳትፏቸው እያደገ መሆኑን ተገልጿል። ባለፉት ጊዜያት የሴቶችን የእኩልነት ጥያቄ ለመመለስ በተሰራው ስራ በተለይም በህግ አውጪ ወይም በህዝብ ተወካዮች ምክር ቤት 38.7%፣ በክልል ምክር ቤቶች 40%፣ በህግ ተርጓሚው በአማካይ 17% ደርሷል። እነዚህና ሌሎች ማስረጃዎች የሴቶችን የአመራርነትና የውሳኔ ሰጭነት ተሳትፎ መሻሻሎች ቢኖሩ ገና ብዙ መሰራት ያለባቸው ስራዎች እንዳሉ ግን መሰመር ይኖርበታል። በተካሄደው ውይይት የፖለቲካ ፓርቲዎች የሴቶችን አቅም በመገንባትና የተሳትፎ ስርዓት በመዘርጋት ወደ መሪነት እንዲመጡ ሊሰሩ ይገባል ተብሏል። ሁሉም ፓርቲዎች ከምስረታቸው ጀምሮ ከፕሮግራሞቻቸው፣ ህገ ደንቦቻቸው ላይ፣ ፖሊሲዎቻቸው ላይ የሴቶችን ተሳትፎ የውሳኔ ሰጭነት ሚና ሊያጎለብት በሚችል መልኩ እንዲሳተፉ ማድረግ መቻል አለባቸው። ከዚህም በመነሳት በቀጣይ 6ኛ አገራዊ ምርጫ ላይም የሴቶች ተሳትፎ በሁሉም እርከን በሁሉም ደረጃ ከ50% በላይ መሆን እንዳለበትና ያንንም ለማምጣት የተለያዩ ስራዎች ተቀምጠው በአቅጣጫ እየሰራን እንገኛለን። ሴቶች በሀገራቸው ፖለቲካ በመሳተፍ ተጠቃሚነታቸውን በማረጋገጥ ሁሉን አቀፍ ለውጥ እንዲመጣ የዲሞክራሲ ተቋማት በጋራ መስራት እንዳለባቸውም ተገልጿል። በምርጫ ወቅት ሊከሰቱ የሚችሉ ምርጫ ነክ አለመግባባቶችንና ግጭቶችን ለመቅረፍ የምርጫ ሕጉንና አዋጁን ተከትሎ መስራት እንደሚገባ ተገለጸ። የምርጫ ግጭትን አፈታት ዙሪያ ላይ ከምርጫ ቦርድና ከተለያዩ የፖለቲካ ፓርቲዎች ጋር ውይይት በመደረግ ላይ ይገኛል። ይህንን ውይይት እየተከታተለች የምትገኘው ሪፖርተራችን ትዕግስት የሻነው ናት። ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ትዕግስት፣ እንደምን ውለሻል? እስኪ የውይይቱ ዋና ዋና እሳቤዎች፣ ነጥቦች ምንድን ናቸው? በተለይ በውይይቱ ላይ የተነሱ ሀሳቦች ምንድን ናቸው? መረጃዎችን መቀጠል ትችያለሽ። አመሰግናለሁ መቅደስ። በዛሬው ዕለት በህግ ባለሙያዎችና ለሰብአዊ መብቶች ከሚመለከታቸው አካላት ጋር በኢትዮጵያ የምርጫ ህግና የምርጫ ነክ አለመግባባቶች አፈታት ዙሪያ በምርጫ ጉዳዮች ዙሪያ ላይ የሚነሱ አከራካሪ ጉዳዮችና የፍርድ ቤት ሚና እንዲሁም
ምርጫ ነክ ግጭቶችን አለመግባባቾች በመከላከልና በመፍታት ሂደት ላይ የፖለቲካ ፓርቲዎች ሊኖራቸው የሚገባ ሚና ምን መሆን አለበት በሚሉ በእነዚህ በሶስት ሐሳቦች ዙሪያ ላይ ውይይት የተካሄደ ይገኛል። እኔም በዚህ ሐሳብ ዙሪያ ላይ እንግዳ ይዤ ቀርብ ያለው እንግዳዬ የዚህ የውይይቱ አዛጋጅ የህግ ባለሙያዎች ለሰብአዊ መብቶች ሀገር በቀል ሲቪል ማህበር ዋና ስራ አስኪያጅ አቶ አመሃ መኮንን ከኔ ጋር ለጥቂት ደቂቃዎች ቆይታ ያደርጋሉ። አቶ አመሃ ለጊዜዎት በጣም ነው የምናመሰግነው። እስቲ በምርጫ ወቅት ላይ ሊከሰቱ የሚችሉ አለመግባባቶች አሉ፣ ግጭቶች ሊኖሩ ይችላሉ። እነዚህን ግጭቶችና አለመግባባቶች በምን መልኩ ነው ሊፈቱ የሚችሉት? አመሰግናለሁ። እንደተባለው እንግዲህ ምርጫ በባህሪው ከፍተኛ ፉክክር የሚደረግበት ነገር ግን ሰላማዊ መሆን የሚጠበቅበት ሂደት ነው። ከምርጫ በፊትም በምርጫ ጊዜም ከምርጫ በኋላም እንደዚሁ ፉክክሮች ይኖራሉ። በዚህ መሃል አለመግባባቶች ሊፈጠሩ ይችላሉ። ከመራጮች ምዝገባ ጋር፣ ከምርጫ ቅስቀሳ ጋር፣ ከምርጫው አፈጻጸም ጋር፣ ከምርጫ ውጤት ጋር ተያይዞ አለመግባባቶች፣ ክርክሮች ሊነሱ ይችላሉ። እነዚህ ክርክሮች፣ አለመግባባቶች ሊቀንሱ የሚገባባቸውን እርምጃዎች መውሰድ ተገቢ ነው በአንድ በኩል። ስለዚህ በተቻለ መጠን እንዲቀንሱ በርካታ ስራዎች መሰራት አለባቸው። ነገር ግን ማስወገድ አይቻልም ሙሉ በሙሉ። ክርክር፣ ሙግት በምርጫ ሂደት አለመግባባት እንዳይኖር 100% ማስቀረት አይቻልም። ለዚህም ይህንንም ታሳቢ ማድረግ አሁን ስራ ላይ ያለው የምርጫና የፖለቲካ ፓርቲዎች አዋጅ እንዲህ አይነት ክርክሮች፣ አለመግባባቶች ሲነሱ በምን መልክ መፈታት እንዳለበት፣ ማን መፍታት እንዳለበት ያስቀመጣቸው ስርዓቶች አሉ። ስለዚህ በእኛ ድርጅት በኩል የምንለው በምርጫ ወቅት በሚነሱ ክርክሮች፣ ሙግቶች ላይ ተሳታፊ የሚሆኑ አካላት ይሄ በህጉ ላይ ለተቀመጠው ስርዓት ታማኝ እንዲሆኑ፣ ተባባሪ እንዲሆኑ ነው የምንለው። ሊፈታም የሚችለው መንገድ እነዚሁ በምርጫ ጋር ተያይዞ በሚነሱ ክርክሮች ተሳታፊ የሚሆኑ አካላት ኃላፊነታቸውን አውቀው እነዚህ ስርዓቶችም ግጭቶቻቸውን፣ አለመግባባቶቻቸውን ሊፈቱ የሚችሉ መሆኑን በማመን እንዲተባበሩ በመተባበር ነው። ሌላው ምናልባት እነዚህን ግጭቶች፣ አለመግባባቶች ለመፍታት እንግዲህ በህጉ ላይ የተቋቋሙ ወይም የሚቋቋሙ ኮሚቴዎች አሉ። ከምርጫ ጣቢያ ጀምሮ እስከ ምርጫ ቦርድ፣ ከዛ ካለፈ ደግሞ ፍርድ ቤት ራሱ። እነዚህ ተቋማት ይህን ኃላፊነት ለመወጣት በሚያስችላቸው አቅም ደረጃ መደራጀት መቻል አለባቸው። በተለይ እስከ ምርጫ ቦርድ፣ እስከ ዋናው ምርጫ ቦርድ ድረስ ያሉትን እርከኖች በተመለከተ ምርጫ ቦርድ ትልቅ ኃላፊነት አለበት። ተቋማቶቹ መጀመሪያ በየተመደቡበት የምርጫ ጣቢያ፣ የምርጫ ክልል ቅርንጫፍ ጽሕፈት ቤት መከፈት አለባቸው። በዛ ውስጥ ደግሞ የሚጠበቅባቸውን ኃላፊነት ጠንቅቀው እንዲያውቁ ተከታታይ ስልጠና መደረግ አለበት። ከዚህ እንግዲህ ከምርጫ ሕግ ማዕቀፉ ውጭ ደግሞ ፍርድ ቤት የሚያልፉ ጉዳዮች ላይ ደግሞ እንደዚሁ ፍርድ ቤት ራሱን ለዚህ ኃላፊነት አዘጋጅቶ መገኘት አለበት። ይኸው ሕግ ይህንኑ ያመላክታል። ከምርጫ ቦርድ ጋር በነጋገር የምርጫ ክርክሮች እንዳልኩት ከምርጫ ጣቢያ፣ ከምርጫ ክልል፣ ከቅርንጫፍ ጽሕፈት ቤት አልፈው ፍርድ ቤት የሚደርሱ ከሆነ ፍርድ ቤት ይህንን ጉዳይ በተፋጠነ ስነ ስርዓት ሊፈታ የሚችልበት አደረጃጀት መፍጠር እንዳለበት ምናልባት በዛሬው ፕሮግራም ከሰዓት የምንወያየው በዛ ላይ ይሆናል እና ተቋማትም ይህን ኃላፊነት ሊወጡ ተሳታፊ የሚሆኑ ፖለቲካ ፓርቲዎችን ጨምሮ አካላት ኃላፊነታቸው መፈታት እንዳለበት የሚያምኑ ከሆነ ግጭቶችን፣ አለመግባባቶችን በሚፈለገው መጠን ፈቶ ቀጣዩ ምርጫ ሁላችንም እንደምንመኘው ፍትሐዊ፣ ነጻ እና ሰላማዊ እንዲሆን ማድረግ ይቻላል የሚል እምነት አለን። እናመሰግናለን አቶ አማ ስለ ጊዜዎት። እንግዲህ ተመልካቾቻችን በምርጫ ወቅት ላይ ሊከሰቱ የሚችሉ አለመግባባቶችና ግጭቶች ከወዲሁ እልባት ለመስጠት የምርጫ ሕጎችንና አዋጆችን ተከትሎ መንቀሳቀስ እንደሚገባ አጽንኦት ተሰጥቶታል። መቅደስ ለጊዜው የያዝኩት መረጃ ይህንን ይመስላል። በማታዊ ዜና አወጃችን ላይ የተጠናከረ መረጃዎችን ይዘን እንቀርባለን። አመሰግናለሁ ትግስት። መልካም ቀን።
ወደ ሌላ ጉዳይ ስንሻገር የኢትዮ ሱዳን የድንበር ጉዳይ መፍታት የሚቻለው ሁለቱ ሀገራት በአቋቋሟቸው መዋቅሮች ብቻ ሊሆን እንደሚገባ የኢትዮጵያና የሱዳን የጋራ የድንበር ኮሚሽን ገለጸ። የኮሚሽኑ አባል የሆኑት አቶ ወሂቡ ሙሉነህ ለኢትዮጵያ ዜና አገልግሎት እንደተናገሩት ኢትዮጵያ የድንበር ጉዳይን በመነጋገርና በሰላማዊ መንገድ እንዲፈታ አስፈላጊውን ጥረት እያደረገች መሆኗን ጠቁሟል። ሩት ወርቁ ተጨማሪ ዘገባ አላት። ለ118 ዓመታት የዘለቀውን የኢትዮጵያንና የሱዳንን የድንበር ጉዳይ መፍታት የሚቻለው ሁለቱ ሀገራት በአቋቋማቸው መዋቅሮች ብቻ መሆኑን የኢትዮጵያና የሱዳን የጋራ ድንበር ኮሚሽን አባል የሆኑት አቶ ሙሂብ ሙሉነህ ገልጸዋል። በተለያዩ ጊዜያት በሁለቱ ሀገራት መካከል የሚፈጠረውን አለመግባባት ለመፍታት እንደ አውሮፓውያን አቆጣጠር በ1972 የሀሳብ ልውውጥ ስምምነት ተፈራርመው ድንበራቸውን እንደገና ለማካለል ስምምነት ላይ መድረሳቸውንም አቶ ሙሂብ ያስረዳሉ። እንደ አውሮፓውያን አቆጣጠር በ2002 ኢትዮጵያና ሱዳን የጋራ ድንበር ኮሚሽን፣ የጋራ ድንበር ቴክኒክ ኮሚቴና የጋራ ልዩ ኮሚቴ አቋቁመው ለድንበሩ ጉዳይ መፍትሄ ለመስጠት ሲሰሩ መቆየታቸውንም አመልክተዋል። ያ ስፔሻል ኮሚቴ ሬኮመንዴሽን እስካላቀረበ ድረስ ስታትስ ኮ ወይም ዴፋክቶ ይዞታው ይቆያል፣ ይቀመጣል። ነው መፍትሄ ዲስፖዘብል የሚሆነው ሁለቱ ሀገሮች ሲስማሙ ብቻ ነው። ይሄ እየተሰራ አሜካብል ሶሉሽን ለማምጣት የሚያስታርቅ ሀሳብ ለማምጣት ልዩ ኮሚቴው 8 ስብሰባዎችን አካሂዷል። 8 ሚቲንግስ እና ሪኮርድድ የሆነ ሚኒትስ አለ በኮሚቴዎቹ መሪዎች የተፈረመ፣ ግን ፋይናል ሪፖርት አልጻፈም። ፋይናል ሪፖርት ማለት ምንድን ነው? ሬኮመንዴሽን፣ አሜካብል ሶሉሽን የሚያመጣ ሬኮመንዴሽን ማቅረብ ማለት ነው። እኛ ትሪቲው ነው የሚያዘው፣ ይሄን ኤክስቼንጅ ኦፍ ኖቱ ነው የሚያዘው። እስከዛ ድረስ ዲፋክቶ ሆልዲንግ ወይም ስታተስ ኮ ይከበራል ነው። በአሁኑ ወቅት ምንድን ነው የሆነው? ይሄንን ዲፋክቶ ሆልዲንግ የሱዳን አርሚ አልፎ ገባ። ሱዳን ያስመለስኩት መሬቴን ነው በሚል የምታቀርበው ሀሳብ ስምምነቱን ያላከበረ እንደሆነም አብራርተዋል። ኢትዮጵያና ሱዳን የድንበር ጉዳያቸውን ለመፍታት ያቋቋማቸውን የጋራ መዋቅሮች በመጠቀም መፍትሄ ማበጀት ብቸኛ አማራጭ እንደሆነም አስረድተዋል። እነዚህ ባውንደሪ ሜካኒዝምስ ናቸው ሶሉሽን የሚያመጡት። ሶሉሽኑ ፖለቲካል ዲሲሽን ተደረገ ተብሎ ሚዲያ ይነገራል። በኋላ ግን እነዚህ ናቸው የሚሰሩት ስራው። አሁን የኔ ኮሚቴ ጆይንት ቴክኒካል ባውንደሪ ኮሚቴ የኢትዮጵያ ወገን አካባቢውን ሰርቬ አድርገን እናውቀዋለን በዲቴይል ከእነሱም ጋር በጋራ የሰራ ነው አለ። እነዚህ ሜካኒዝሞቹ ስራቸውን አልጨረሱም ነው። ቢኮዝ ማንዴት ተሰጥቷቸዋል፣ ተርምስ ኦፍ ሬፈረንስ አላቸው። እነሱ የጨረሱና ወደ ሶሉሽን እንግባ ነው። የኢትዮጵያ በጣም ፖዚቲቭ የሆነ እንትን ነው፣ ኔጎሽሽን ስትራቴጂ ነው። ኢትዮጵያ የድንበር ጉዳዩ በመነጋገርና በሰላማዊ መንገድ እንዲፈታ አስፈላጊውን ጥረት ታደርጋለች ብለዋል። እኛ በኩል ያለው ቀጣይ እርምጃ ፒስ በፉል በሆነ ኔጎሽሽን እንጨርስ ነው። ለዚህ ደግሞ መካኒዝሞቹ ይስሩ ነው እና በሚቀጥለው ስብሰባ ሀይ ሌቨል ፖለቲካል ኮሚቴው ይሰበሰባል። አዲስ አበባ ላይ ቀኑ ባይወሰንም ይሰበሰባል። የእኛ ፖዚሽን ቅድም እንዳልኳቸው ክሊር ነው። መካኒዝሞቹን እናንቀሳቅስ፣ እንፍታው፣ ወደ አሜካብል ሶሉሽን እንምጣ። እስከዛ ዴፋክቶ ይዞታችን ስታትስ ኮ ይዞታችን ይከበር ነው አኮርዲንግ ቱ ዘ ትሪቲ። በዓለም አቀፍ ደረጃ የድንበር ጉዳዮች እልባት የሚያገኙት በውይይት መሆኑን ሱዳን ተገንዝባ ጉዳዩን በንግግር ለመፍታት ራሷን ማዘጋጀት እንደሚገባት ገልጸዋል። የጣና ወደብ የሆነችውን ጎርጎራን ለማልማት ከተለያዩ አካላት ጥያቄዎች እየቀረቡ መሆኑን የማዕከላዊ ጎንደር ዞን አስታወቀ። የጎርጎራ መልማት ለወጣቶች የስራ እድል በመፍጠር ከዙሪያዋ ለሚገኙ አካባቢዎች ጋር በልማት እንድትተሳሰር ይረዳታልም ተብሏል። ትዕግስት የሻነው ተጨማሪ ዘገባ አላት። የገበታ ለሸገር ፕሮጀክትን ተከትሎ የጎርጎራ ወንጪና ኮይሻ አካባቢዎች በገበታ ለሀገር ፕሮጀክት ለማስዋብና ለማልማት እንቅስቃሴዎች ተጀምረዋል። በአካባቢዎቹ የሚገኙት እምቅ የተፈጥሮ ሀብቶችን ለማልማት የመሰረተ ልማት ዝርጋታ በማካሄድ ለዜጎችና ለውጭ ቱሪስቶች ምቹ ኢትዮጵያን የመፍጠር ዓላማን አንግቧል። በፕሮጀክቱ ከሚለሙት መካከል የጣና ወደብ የሆነችው ጎርጎራን ለማልማት የተለያዩ አካላት ፍላጎታቸውን እያቀረቡ መሆኑን የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም ተናግረዋል። ይሄ ፕሮጀክት ሲወጣ አካባቢ ይበልጥ የሚለማበት የሚተዋወቅበት እድል የሚፈጥርበት መንገድ ይፈጠራል ብዬ አስባለሁ። አሁን ላይ ሆነን እንኳን ወደ ስራ ሳንገባ ትልልቅ ፕሮጀክቶች መጥተዋል ወደዚህ አካባቢ ላይ። ከውስጥም ከውጭም ያሉ ባለሀብቶች እዚህ አካባቢ ላይ ይህን ለማልማት የመጡበት ጉዳይ ነው ያለ። ከመጡት ሀገር ውስጥ ባለሀብቶች መካከል የሀይሌ ሪዞርትስ በ1.2 ቢሊየን ብር አካባቢውን ለማልማት ፕሮጀክት ቀርጾ ይዞ መጥቷል።
ከውጭ የመጡ ባለሀብቶች አሉ። አካባቢ ላይ ባለበት መንገድ ለማልማት ፕሮጀክታቱን እያገቡት ጉዳይ ነው ያለ። በገበታ የሀገር ፕሮጀክት የተለያዩ የሀገሪቱ አካባቢዎችም ተጀምሯል። ከነዛ መካከል በዚህ በማዕከላዊ ጎንደር በምዕራብ ደንቢያ የምትገኘው የጎርጎራ የጣና ወደብ ከተማ ተጠቃሽ ናት። በዚህ በጣና ወደብ ከተማ በሆነችው በጎርጎራ የሚገነባው የተለያዩ የቱሪስት መዳረሻ ቦታዎችና ሆቴሎች ተገንብተው ሲጠናቀቁ ለአካባቢው ወጣቶች ከፍተኛ የስራ እድል ይፈጥራሉ ተብሎ ይጠበቃል። እንዲሁም ቦታው ሌላኛዋ የቱሪስት መዳረሻ ቦታ ትሆናለች። ገበታ ለሀገር ይመጣል። በተለይ ህዝቡ ጓጉቶ ያየው ካርታው ከተለቀቀ ወዲህ ነው። ካርታው ሲለቀቅ በጣም ጓጉቷል። አሁን የመኪና ባለፈ ቁጥር ጆሮውን ሹክሹክ አድርገው ያለው የጎርጎራ ህዝብ ለዚህ ፕሮጀክት አንድ ብቲ ሰራተኛውም ራሱ ነው፣ ጠባቂውም ራሱ ነው። ለእኛም ለወጣቶችም ብዙ ነገር የስራ እድልም ይፈጠራል። እንንቀሳቀሳለን። ከዚህ ምንም የስራ እድል የለም። የምታየው ዙሪያውን ጣናው ታጥሮ ማንም የስራ እድል ይፈጠር የለም። ካለ በቤተሰብ ተደግፍሽ ትኖራለሽ፣ ከሌለ ተሰድሽ ወደ ሌላ አካባቢ ነው ወጣቱ እየፈለሰ እየሄደ ያለ እና ከዚህ አንጻር ገበታ ለሀገርን እኛም በጣም በትልቅ ጉጉት እየጠበቅ ነው። እዚህ በፊት የነበረው ላይን ከባህር ዳር ይመጣል፣ ክሮስ አድርጎ ሀይቁን ወደ ጎንደር ነው የሚሄደው። በፊት ደህና እንቅስቃሴ የነበረው ሆቴሉ፣ ከዛ ሆቴሉ ራንዳውን ሲያደርግ ክሮስ አድርገው አንድ የደብረ ሲናን ይገባሉ፣ የተወሰኑ ቦታዎችን አይተው ወደ ጎንደር ነበር የሚሄዱት። ኔክስት ግን ሆቴሎች ከተከፈቱ፣ አሪፍ ሎጆች ከተከፈቱ ቱሪስት የመቆየት እድል ይኖረዋል። አንድ ቦታ ብቻ አይደለም የሚጎበኘው፣ ወደ 5-6 ገዳማት አሉ በ14ኛው ክፍለ ዘመን የተሰሩ እና ጥሩ የቱሪስት መዳረሻ ይሆናል ብዬ ገምታለሁ። የጎርጎራ መልማት በዙሪያ ለሚገኙ አካባቢዎች የልማት እንቅስቃሴ የተሻለ እድል ይፈጥራልም ተብሏል። ጎርጎራን ብቻ አይደለም የሚያለማው እዚህ ጋር እንደምታዩት በባህር ላይ ባህር ዳርን ጭምርት የሚያገናኝ ነው። እዚህ ጎንደር ጋር የሚያስተሳሰር ነው። ሌሎችም በዙሪያው የሚገኙ አካባቢዎች የልማት ቀጠና የልማት ኮሪደር ሆኖ ተው ይታስባል። የምናስበኛ በኩል እነዚህና ሌሎችን ጉዳዮች ተቀናጅቶ በአጭር ጊዜ ወደ ስራ ሲጀመር ሞር ደግሞ እዚህ አካባቢ ያሉ ወጣቶች ደግሞ የስራ እድል በማግኘት በብዙ መንገድ ተጠቃሚ ይሆናል ብለን የምናስብበት መንገድ አንዱ ተስፋችን ይሄ ነው። ስለዚህ የጎርጎራ ትንሳኤ በቅርቡ የተበሰረ ስለሆነ ወደ ተግባር ስራ ስንገባ ደግሞ ውጤታማ ስራ እየሰራን አካባቢውን እያለማንም እንሄድበት መንገድ ይፈጠራል ብለን በኛ በኩል የምናስብ። በገበታ ለሀገር የሚለሙት የጎርጎራ ወንጪና ኮይሻ ፕሮጀክቶች ማስፈጸሚያ እስከ 6 ቢሊዮን ብር ያስፈልጋል። በኮቪድ-19 ወረርሽኝ ምክንያት የላሊበላ ከተማ የቱሪዝም እንቅስቃሴ በመጓተቱ ችግር ውስጥ መውደቃቸውን በከተማዋ በቱሪዝም ዘርፍ የተሰማሩ ነዋሪዎች ገለጹ። የአማራጭ የገቢ ምንጭ ማስገኛ ዘርፎች ላይ መሰማራት እንዲችሉም መንግስት ድጋፍ እንዲያደርግላቸው ጠይቀዋል። ይሄ ነው ዋጋቸው ተጨማሪ ዘገባ አለው። የጎብኚዎችን ቀልብ ከሩቅ የሚያማልሉ ቅርሶችን በውስጡ አቅፋ የያዘችው የላሊበላ ከተማ የኮቪድ-19 ወረርሽኝ ከተከሰተ ጀምሮ ግን በቱሪዝም ላይ የተመሰረተው ኢኮኖሚዋ ችግር ላይ ወድቋል። በከተማዋ ጎብኚዎችን ፎቶ በማንሳት ሲተዳደሩ የነበሩ ወጣቶች ወረርሽኙ ከገባ ጀምሮ በላሊበላ ሕይወትን ለመምራት ፈተና እንደሆነባቸው ይናገራሉ። ሰርተን እኛም ለቤት ኪራይም ለቀለባችሁም ለሁሉ ነገር እንችል ነበር ማለት ነው። እንደዛ ስናደርግ ነበር። አሁን ግን ያው የለም፣ ራሳችን ማስተዳደር አቅቶና ማለት ነው። መንግስት ለወጣቱ አካል በብድር መልክ የተወሰነ መነሻ ቢያበድርና ወጣቱ የስራ ዘርፍ ቀርጾ ቢሰማራ ብዬ አስባለሁ። 195 አባላት ያሉት የላሊበላ አስጎብኚዎች ማህበር ተወካይ አቶ ስታሉ ቀለሙ በወረርሽኙ ምክንያት አስጎብኚዎች ችግር ላይ መውደቃቸውን ያነሳሉ። ችግሩን መቋቋምና መሻገር ስላልቻል የግድ የሚመለከታቸው የመንግስት ባለድርሻ አካላት እና ደጋፊ አካላት ምናልባት አይዘር በጀት መመደብ አለበለዚያ ደግሞ ፈንድ በማፈላለግ ይህን ማህበረሰብ ወደ ዘላቂነት ወዳለው የልማት ስራ እንዲገባ የክልልም ሆነ የፌዴራል መንግስት ለዚህ ጉዳይ ትኩረት ሰጥተው ምላሽ እንዲሰጡን ጥያቄ እያቀረበ ነው። የኮቪድ-19 ወረርሽኝ ከፍተኛ ጫና እየፈጠረባቸው ከሚገኙ ተቋማት መካከል በቀዳሚነት ሆቴሎች ይጠቀሳሉ። እንደምታዩት ከኮቪድ-19 ወረርሽኝ በፊት ወንበሮቻቸው በእንግዶች ተጨናንቀው የነበሩ ሆቴሎች አሁን ላይ ወንበሮቹ እንግዳ ይናፈቃቸው ይመስላሉ። እንግዲህ በዚህ ጫና ምክንያት ደግሞ ሆቴሎቹ እስከ ግማሽ የሚሆኑ ሰራተኞቻቸውን እንዲቀንሱ እየተገደዱም ነው። እኛ አሁን 100 ሩም አለን። 100 ሩም ተይዞ ከዛ በላይ ደግሞ በድንኳን ነበረ እንትን የሚለው። ዘንድሮ ግን አንድም
አንድም የውጭ ዜጋ የለም። አንድም የውጭ ዜጋ የለም። የሀገር ውስጥም ደግሞ ያው የሚያቋረጠው መንገድ ባለመኖሩ የሀገር ውስጥም እንግዳ በእኛ እንትን የሚልበት ሁኔታ የለምና ለማነጻጸር የሚበቃበት ሁኔታ አለ። በዜሮና በ100% መካከል ነው። እንትን ቋሚ ሰራተኛ ያለምንም ማጋነን እስከ 8 ወር ያለምንም ስራ ሙሉ ደሞዝ እንዲከፈል የተደረገበት ሁኔታ ነው የነበረው። ከዚህ በኋላ ግን ማድረግ ስላልተቻለ ከነበረን 73 ሰራተኛ ኦልሞስት በግማሹ የተቀነሰበት ሁኔታ ነው ያለው። በከተማዋ በቱሪዝሙ በቀጥታ የስራ እድል የተፈጠረላቸው ከ4000 በላይ የሚሆኑ አስጎብኚዎች፣ የሆቴል ሰራተኞች፣ የስጦታ አቅራቢዎችና የቤተ ክርስቲያን አገልጋዮች ችግር ላይ መውደቃቸውን የሚናገሩት የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽህፈት ቤት ኃላፊ መርጌታ መልካሙ አለሙ የከተማ አስተዳደሩ ችግሩ ከአቅሙ በላይ መሆኑን ገልጸዋል። በማህበር ተደራጅተው መንግስት ዝቅተኛ ወለድ ብድር እንዲያበድራቸው ተነጋግረን ጨርሰን ፕሮጀክት እንዲቀረጽ ተደርጓል። ግን ያ ፕሮጀክት ለሆቴሎቹና ላይ ላሉ ለአስጎብኝ ድርጅቶች ብቻ የተወሰነ ገንዘብ ተለቆላቸው ሆቴሎቹ የሰራተኛቸውን ይዘው ቱሪስት ከቆመበት ጊዜ ጀምሮ እስከ መስከረም ይዘው ቀጥለዋል። ለ6 ወር ነው ያ የብድር አገልግሎት የተሰጣቸው። 6 ወሩ ሲያልቅ ያው ገንዘቡ ማብሮ አለቀ በሚል አሁን ሰራተኞቻችን የማባረር ስራ ነው ያሉትና እዚህ አካባቢ ምንም ሌላ አማራጭ የለንም። ሀሳባችን ወደ ላይ ከመጮህ የዘለለ የላሊበላ ከተማ በቱሪዝም ላይ ብቻ ጥገኛ ከመሆን ተላቃ ሌሎች አማራጭ ዘርፎችን እንታማትር ወረርሽኙ ትልቅ ትምህርት መስጠቱንም ነዋሪዎቹ ገልጸዋል። ለኢቲቪ ይህነው ዋጋቸው ከላሊበላም። ከዚሁ ጉዳይ ጋር በተያያዘ በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተጨማሪ ሀሳብ የሰጡን በዚህ ዘርፍ የተሰማሩት አቶ ፍጹም ገዛኝ በቱሪዝም ዘርፉ ላይ ያለውን ተጽዕኖ እስኪፈታ ድረስ የዘርፉ ተዋናያን ኢንዱስትሪው እንዲቀጥል ማድረግ አለባቸው ብለዋል። አገልግሎት ሰጪ ተቋማትን በተመለከተ ለምሳሌ ሆቴሎች፣ አስጎብኚ ድርጅቶች የመሳሰሉትን በተመለከተ ደግሞ እነሱም ልክ እንደዚሁ ዋጋ ከፍለው ሰራተኞቻቸውን ማቆየት፣ ኢንዱስትሪው እንዲቀጥል ማድረግ፣ የተለያዩ አማራጮችን መፈለግ ያስፈልጋል ማለት ነው። መንግስትን በተመለከተ በተለይ ደግሞ ከፋይናንስ አንጻር ከህጎች አንጻር ለምሳሌ የታክስ ህጎችን ማሻሻል፣ የአሰራር ህጎችን ከቀረጥ ነጻ ጋር ከመሳሰሉት ጋር ያሉትን የአሰራር ህጎች ማሻሻል እና ሌሎች አማራጮችን ባለሙያዎችና በዚህ ዘርፍ የተሰማሩ ሰዎች እንዲያስቡ መርዳት፣ የገንዘብ ድጋፍን ማድረግ። አሁን ለምሳሌ በቅርቡ ብድር እንዲሰጥ ተደርጓል። ጥሩ ነው በመሰረቱ፣ ግን በመሬት ላይ ነው ወይ ይሄ ነገር ተፈጻሚ ሆኗል ወይ? ይህንን መንግስት ሲሪየስሊ መከታተል አለበት። የቱሪስት መስህቦችን በቀጣይነት ማልማት እንደሚገባም አቶ ፍጹም ተናግረዋል። በቱሪዝም ውስጥ የሚሳተፉ ተሳታፊ አካላት ወይም ደግሞ ተዋናዮች በሙሉ ይህንን ተረድተው ተገቢውን ትኩረት ለቱሪዝም ሊያደርጉ ይገባል። የመጀመሪያው ሊደረግ የሚገባው ብዬ የማምነው ትኩረት ነው። አዳዲስ መስህቦችን መክፈት በጣም አስፈላጊ ነገር ነው፣ ተገቢም ነው። አሁን እየተደረጉ ያሉ የገበታ ለሸገር፣ ሌሎችም ለሀገር እንደዚህ ፕሮጀክቶች እጅግ በጣም የሚያስደስቱ ናቸው። ዳይቨርሲፋይ ያደርገዋል፣ ያሰፋዋል። የእኛን የቱሪዝም አቅም፣ የመሸጥ አቅም ኮርተን ደረታችን ነፍተን እንድንኖር ያደርገናል። ነገር ግን ደግሞ ያሉትን ቅርሶች መጠበቅ፣ ያሉትን ቅርሶች መንከባከብና ማስተዋወቅ፣ በተለይም ደግሞ በኢንዱስትሪ ውስጥ ያሉ ሰዎችና ባለሙያዎች ደግሞ በዛው እንዲቀጥሉ ማድረግ ደግሞ ወሳኝ ነው። በነ ስብሐት ነጋ የምርመራ መዝገብ የተካተቱ 9 ተጠርጣሪዎች በዛሬው ዕለት ፍርድ ቤት ቀርቧል። በነ ስብሐት ነጋ የምርመራ መዝገብ የተካተቱ 9 ተጠርጣሪዎች በዛሬው ዕለት በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ነው የቀረቡት። አቶ ስብሐት ነጋና አምባሳደር አባዲ ዘሙና ሰለሞን ኪዳኔን ጨምሮ በዚህ መዝገብ የተካተቱት 9ኙም ተጠርጣሪዎች ችሎት ፊት ቀርበዋል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርመራ ቡድን ፍርድ ቤቱ ባለፈው በሰጠው ቀጠሮ ያከናወነውን ሪፖርት ለችሎቱ አቅርቧል። በዚሁ መሰረትም በቀዳሚነት የእያንዳንዳቸውን የወንጀል ተሳትፎ በምርመራ ማረጋገጡን ፖሊስ ገልጿል። ፖሊስ በተጨማሪም የምርመራ ጊዜ ያስፈልገኛል በማለት ተጨማሪ 14 ቀን ተፈቅዶለታል። ዘገባው የሪፖርተራችን የጥላሁን ካሳ ነው።
ለአንድ ወር የሚቆይ ከ32 በላይ ከተሞችን የሚያካልል የህዳሴ ጉዞ ሽኝት ተደረገ። ጉዞው ህብረተሰቡ ለታላቁ ህዳሴ ግድብ የሚያደርገውን ተሳትፎ እንዲያጠናክር ያለመ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። ሙሉ ግርማይ ተጨማሪ ዘገባ አለው። ህብረተሰቡ ለታላቁ ህዳሴ ግድብ ያደርገውን ተሳትፎ ለማጠናከር ህዳሴ ቱር የተሰኘ ጉዞ ሽኝት ተደርጎለታል። የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት ከታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ጋር በመተባበር ያዘጋጁት ጉዞ ሲሆን በአንድ ወር ቆይታው ከ32 በላይ ከተሞችን ያካልላል ተብሏል። ኢትዮጵያውያን ከተባበሩና ከተጋገዙ ከህዳሴ ግድብ መጠናቀቅ ባለፈ የትም መድረስ እንደሚቻል የጽህፈት ቤቱ ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። ይሄ ጉዞ ተባብረን ተደጋግፈን አይዞ አይዞሽ እየተባባል ተገፋንበት የትም ለመድረስ እንችላለን። በሀገሪቱ ያለውን እውቀት፣ ችሎታና ጀግንነት በማሰባሰብ ለሀገሪቱ እድገትና ብልጽግና መጠቀም ይገባል ዶክተር አረጋዊ በሬ። እኛ እውቀቱ አለን፣ ችሎታው አለን፣ ጉብዝናው አለን፣ ጀግንነቱ አለን። ነገር ግን አላሰባሰብነውም፣ አላከማቸነውም፣ ወደ አንድ አቅጣጫ እንዲህ ጎርፍ አላደረግነውም። አባይ አባይ የሆነው ከሰከላ የሚነሳው ምንጭ ብቻ አይደለም፣ ሌሎች ጅረቶችም እየተጠራቀሙ አባይ ሆነው እኛ ሳንጠቀምበት ጎረቤቶቻችን እንዲጠቀሙበት እያረግን ነው። ሱዳኖች፣ ግብጾች ለውጭ ኤክስፖርት ያደርጋሉ። ጥጥ፣ ባሎንጋ፣ ቦሎቄ የውጭ ምንዛሬ ያስገባሉ። እኛ ግን ምንም አልሰራንበትም። በጣም ያሳዝናል፣ በጣም ያሳፍራል። ስለዚህ ይሄ ጉዞ ከዚህ አንጻር ስናየው ትልቅ ጉዞ ነው። ለሀገሪቱ የህልውና ጉዳይ የሆነው የታላቁ ህዳሴ ግድብ ሆኖ ሆኖ ለተያዘለት ዓላማ እንዲውል ጉዞው ይበልጥ የህብረተሰቡን ተሳትፎ ለማነቃቃት ያለመ በጎ ስራ ነው ብለዋል የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት ፕሮጀክት ማናጀር አቶ ነጩ ወርቁ። ይህን ህዳሴ ግድብን ደግሞ አሳክቶ በዚህ ትውልድ ተጀምሮ ይህንኑ ትውልድ ወደሚያገለግልበት ወደሚጠቅምበት ደረጃ ለማምጣት ከመንግስት ብቻ የሚጠበቅ ስላይደለ እኛም እኔና ጓደኞቼ አብረን በተለያዩ ስራዎች ላይ እየሰራን ባለንበት በመላው ኢትዮጵያ በመዘዋወር ወሳኝ የሆነውን ይህንን ወቅት ግንዛቤ በማስጨበጥ በ8100A እና ቦንድ ግዢውን በተሻለ ሞቢላይዜሽኑን የበለጠ እንዲጠናከር ለማድረግ ተነሳስተን የበጎ አድራጎት ስራ ለመስራት ነው። የሁሉም ኢትዮጵያውያን አሻራ ያረፈበት የታላቁ የህዳሴ ግድብ ባለፉት 6 ወራት ብቻ ከ1.2 ቢሊዮን ብር በላይ እንደተሰበሰበም ተገልጿል። እስካሁንም ከህብረተሰቡ ከ14.7 ቢሊዮን ብር በላይ በተለያዩ የገቢ ማሰባሰቢያ መስኮችም ተሰብስቧል ተብሏል። በኦሮሚያ ክልል የሶማሌና የአፋር እንዲሁም የሲዳማ ክልሎች አጎራባች ውስጥ መስጠት የተጀመረው የሶማሊኛ አፋርኛና ሲዳማኛ ትምህርት ኢትዮጵያ አሁን እየተከተለች ያለውን ህብረ ብሔራዊ ፌዴራሊዝም ተግባራዊነት ያደረገ መሆኑን የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶም ለኢትዮጵያ ቴሌቪዥን ገለጹ። በተለያዩ ቋንቋዎች በኦሮሚያ ክልል እየተሰጠ ያለው ትምህርት የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ያስቀመጣቸውን 4 ቅድመ ሁኔታዎችን ያሳካ ነው ብለዋል ዶክተር ቶላ። ተማሪዎች ከአፍ መፍቻ ቋንቋቸው ውጪ እንዲማሩ መደረጉ አብሮነትን ከማጎልበቱ ባሻገር እንደ ሀገርም ፋይዳው የጎላ ነው ብለዋል። ከሶማሌ በሚያጎረብቱ አካባቢ በሶማሌኛ ከ5ኛ ክፍል በላይ ጀምረናል። በአንዳንድ ትምህርት ቤቶች እንደዚሁ በአፋር ጀምረናል። እንደዚሁ በሲዳማ ጀምረናል ማለት ነው። በፊትም በኦሮሚያ ውስጥ በጣም ብዙ ቁጥር ባላቸው ትምህርት ቤቶች በአማርኛ ትምህርት ይሰጣል። የአፍ መፍቻቸው አማርኛ ለሆኑ ልጆች ከ1-4 በእንግሊዝኛና በአማርኛ ይማራሉ። 5ኛ ክፍል ኦሮምኛ ጨምሮ ይማራሉ። ወደፊት ከፍ ስል ከ9ኛ በኋላ ሌላም ቋንቋ ጨምሮ አማራጭ ጨምሮ ይማራሉ። ስለዚህ ኦሮሚያ ውስጥ እንግዲህ እንግሊዝኛን ከወሰድክ፣ አማርኛን ከወሰድክ፣ ኦሮምኛን ከወሰድክ፣ ሶማሊኛ፣ አፋር፣ ሲዳምኛን ከጨመርክ በ6 ቋንቋዎች ትምህርት እየተሰጠ ነው ማለት ነው። ይህ ትልቅ መነሻ ነው ብለን እናስባለን።
በኦሮሚያ ክልል በአጎራባች ክልሎች በተለያየ ቋንቋ ትምህርት መስጠት ከተጀመረ በኋላ በህብረተሰቡ ዘንድ ተቀባይነቱ መልካም መሆኑን ያነሱት ዶክተር ቶላ በሪሶም ሀገሪቱ እየተከተለች ያለውን ህብረ ብሔራዊ ፌዴራሊዝምንም በተግባር እያሳየ ነው ብለዋል። ልጆቻችን የምናዘጋጀው ቋንቋ በሳይንስ በቴክኖሎጂ ጠንካራ አንድነት ሊመሰረት የሚችል አሁን ያለው ምድር ላይ ያለውን ህብረተሰብ ሪኮግናይዝ በሚያደርግ መልኩ እየሄድንበት ነው። እንግዲህ ስራውን ጀምረናል። ያገኘውንም ፊድባክ ወይም ግብረ መልስ ከህብረተሰቡ፣ ከተማሪዎች፣ ከማምራን፣ ከአጎራባች ክልሎች ይሄ ነገር ጥሩ መሆኑን እንጂ በተቃውሞ መልክ የሰማነው ነገር የለም ማለት ነው። ይጠቅማል ብለን እናያለን። የተነሳ ነው እይታችን አገሪቷ ከምትገነባው እውነተኛ ፌዴራሊዝም አንጻር ዩኔስኮ ካስቀመጠው የትምህርት ምሰሶ አብሮ ለመኖር ከምናልመው ሀሳብ ልጆቻችን ደግሞ የተለያዩ ቋንቋ ሲማሩ ከሚያገኙት እድል አንጻር ነው። እኛ እድል ይኖራቸዋል ልጆች። ስለዚህ ይሄ ነገር ጥሩ ነው ብለን እንደ ጥሩ እርምጃ እንወስዳለን። በአፋር ክልል የማህፀን በር ካንሰር ክትባት በትምህርት ቤቶችና በጤና ተቋማት በመሰጠት ላይ እንደሚገኝ የአፋር ክልል ጤና ቢሮ አስታወቀ። የአፋር ክልል ጤና ቢሮ ምክትል ኃላፊ አቶ ያሲን ሀቢብ የማህፀን በር ካንሰርን ለመከላከል የክትባት መድኃኒቶች በየጤና ጣቢያው እንዲሰራጩ በማድረግ ክትባቱን ለማዳረስ እየተሰራ እንደሚገኝ ተናግረዋል። የክልሉ ትምህርት ቢሮ ኃላፊ ደሪሳ መሐመድ በበኩላቸው ክትባቱ ለልጃገረዶች ጠቃሚ እንደሆነ የተማሪ ቤተሰቦች በመረዳት ለልጆቻቸው በወቅቱ ማስከተብ እንደሚኖርባቸውም ገልጿል። በሌላ በኩል የጤና ባለሙያዎች ክትባቱን በሚሰጡበት ጊዜ ኮሮናን የመከላከያ መንገዶችን በመጠቀም በጥንቃቄ ክትባቱን እየሰጡ እንደሚገኙም ገልጿል። እንደ ሪፖርተራችን አሊሚራ ሙሳ ዘገባ የማህፀን በር ካንሰር ክትባት በሁሉም የጤና ጣቢያዎች የሚሰጥ መሆኑን፣ ለልጃገረዶች በአመት 2 ጊዜ እንደሚሰጥም የክልሉ ጤና ቢሮ አስታውቋል። የስጋ ደዌ በሽታን የሚድን በሽታ እንደሆነና በዘር የማይተላለፍ መሆኑን በህብረተሰብ ውስጥ የተሻለ ግንዛቤ ቢኖርም አብዛኛው ታካሚ የሚመጣው ግን በሽታው ስር ከሰደደ በኋላ መሆኑን የሕክምና ባለሙያዎች ይናገራሉ። በዓለም አቀፍ ደረጃ የሚከበረው የስጋ ደዌ ቀንም በአለርት ሆስፒታል ተከብሯል። ለአመታት በብቸኝነት የበሽታውን ሕክምና ሲሰጥ የቆየው የአለርት ማዕከልም አሁን ላይ ታካሚዎችን የአልጋ ወረፋ ለማግኘት እስከ 1 አመት ያህል ሊጠብቁ እንደሚችሉ ነው የገለጸው። ሙሉ ግርማይ ተጨማሪ ዘገባ አለው። የአለርት ሆስፒታል የስጋ ደዌ ህክምና በመስጠት 90 አመት ገደማን አስቆጥሯል። በማህበረሰብ ውስጥ ባለው እምነት የተነሳ የስጋ ደዌ እንደ ማንኛውም በሽታ ታክሞ እንደሚድን ለማስገንዘብ አመታት ተቆጥረዋል። አቶ መርሻ ታደሰ የስጋ ደዌ ታካሚ ሲሆኑ አሁን በማህበረሰብ ውስጥ የተሻለ ግንዛቤ መኖሩን ይናገራሉ። አሁን ትናንሽ የሰው ናቸው እንጂ ብዙ የለም። አሁን የድሮውን አታውረው በቃ የድሮ እኛ ቀርቶ መኪናውም ትሰደባለች 7 ቁጥር። አሁን ግን የሰለጠነበት ጊዜ ነው፣ ሁሉም የተማረ ነው። በየአመቱ በዓለም አቀፍ ደረጃ የጥር ወር መጨረሻ እሁድ ቀን የሚከበረው የስጋ ደዌ ቀን በሆስፒታሉ ተከብሯል። ብዙ ለውጦች የታየበት የስጋ ደዌ እየተዘነጋ በመምጣቱ በሆስፒታል ውስጥ ታካሚዎች እስከ 1 አመት ያህል አልጋ የሚጠባበቁበት ደረጃ ላይ እንደተደረሰ የሚገለጽ በሽተኛው ወደ ውጭ ሆኗል። የስጋ ደዌ በሽተኛ በጣም ወደ ውጭ ነው የተጣለው። ከምና በኩል ጭራሽ የት እንዳለውንም አይታወቁም። ጭራሽ የት እንዳለን አሁን ለምሳሌ ታመምኩ፣ ጠርሙስን የቆረጠኝ በ55 ዓ.ም ትንሽ ጣቴን ቆረጠኝ። ስታገር ቀረው። አሁን ባሰብኝ 46 ዓመት ነው የታከምኩት። ያንን ቁስ ይሄን እንግዲህ አሁን ባሰብኝ በመጣል ጋ የለም ተባልኩኝ። በርካታ ታካሚዎች ከተለያዩ አካባቢዎች በሆስፒታሉ ሕክምና ለማግኘት ይመጣሉ። ይህ ደግሞ ከታካሚዎች ባለፈ ለህክምና ባለሙያዎች ጭምር አስቸጋሪም እንደሆነ በሆስፒታሉ በበጎ አድራጎት የተሰማሩት የስጋ ደዌ ስፔሻሊስት ዶክተር ሳባል አንብርት ይገልጻሉ። በጣም ብዙ ታካሚዎች ከሀገር ሙሉ ስንት ትራንስፖርት ስንት መንገድ አድርጎ ነው የሚመጡት እኛ ጋር። ግን ይሄ ህክምና ደግሞ አጠገባቸው ቢያገኙ አንድ ለነሱ ብዙ ኢኮኖሚካሊ ብዙ አይጎዱም፣ ሁለት እኛ ደግሞ ሰው አይበዛብንም። አንዳንዴ እዚህ በጣም ብዙ ሰው ስናክም ያስጨናንቃል ነው። የፈለግነውን ኳሊቲ መስጠት አንችልም። በኢትዮጵያ አብዛኛው የስጋ ደዌ ታካሚ በሽታው ከተባባሰ በኋላ ስለሚመጡ በሽታውን ቀድሞ ለመግታት ችግር መሆኑንም ዶክተር ሳባ ላምበርት ይናገራሉ። ትልቁ ችግር የኔ ለሚመስለኝ ሰው በጣም አርፍዶ ነው የሚታከመው።
በጣም ከተጎዳ በኋላ ነው ወደ ህክምና የሚራመደው። ይሄ የሰው ችግር ብቻ አይደለም። ኦኬ፣ አንዳንድ ሰው ምልክቱ ሲረዳ ሊደበቅ ይፈልጋል፣ ወይም በሌላ ሌላ መንገድ ሊታከም ይፈልጋል፣ ጸበል፣ ሌላ አይነት ህክምናዎች፣ እሱ ሊያስረፍድበት ይችላል ጊዜው። በሌላ በኩል ደግሞ አንዳንድ ጊዜ እኛ የራሳችን የባለሙያ ችግር አለ። ምልክቶቹ በደንብ ተምረን ተረድተን አይገባንም። ሰው ሰውየው ሲመጣ ወደ ጤና ጣቢያ አይ ይሄ ቅባት አርግ ብለን እንልከዋለን። ሰው ያን ጊዜም ያመልጥበታል። ሄጃለሁ ሐኪም ጋር ግን ይሄን የሰጡኝ ብሎ ቁጭ ይላል ቤቱ። ያን ማርፈዱ ለእኛ ትልቅ ጉዳት ነው። አንድ ስላረፈደ ባክቴሪያ ስለሆነ መድኃኒቱ በሽታው ሊያስተላልፍ ይችላል ወደ ሌላ ሰው። ሁለት በሽታው ደግሞ ወደፊት ወደፊት የሄደበት እጁ እግሩ ላይ ብዙ ጉዳት ያመጣል። ፈረንጆቹ 2019 በኢትዮጵያ ከ3200 በላይ አዳዲስ የስጋ ደዌ ታካሚዎች መመዝገባቸው የተነሳ ሲሆን ይህም ከአፍሪካ በቀዳሚዎቹ ተርታ ትሰለፋለችም ተብሏል። በምስራቅ ሐረርጌ ባለፉት 6 ወራት በሰላምና ጸጥታ ዘርፍ የተሳካ የህግ ማስከበር ስራ መሰራቱ ተገለጸ። ዞኑ የአመቱን 6 ወራት አፈጻጸም ሲገመግም ህብረተሰቡ ከመንግስት ጋር በመተባበር ያሳየው የነቃ ተሳትፎ ለስኬቱ ትልቅ አስተዋጽኦ ነበረው ተብሏል። ዳንኤል አማረ ተጨማሪ ዘገባ አለው። በምስራቅ ሐረርጌ ዞን ባለፉት 6 ወራት ከተሰሩ አበይት ስኬቶች መካከል የህዝቡን በሰላም ወጥቶ መግባት ስጋት ላይ ጥለው የነበሩ የጸረ ሰላም ኃይሎችን ሙሉ ለሙሉ በሚባል ደረጃ ማጥራት መቻሉ መሆኑን የዞኑ አስተዳዳሪ አቶ ሁሴን ፈይሶ ገልጸዋል። ህግ በላይነትን በዋናነት ካሳነካናቸው ድሎች አንዱ ነው። ለምንድን ነው? እንደሚታወቀው በተለያየ ጊዜ ፈተናዎች ነበሩ። ከጁንታ ጋር የተያያዘ ሀገርን ለመበጥበጥ በተለይ ምስራቁን ለመበጥበጥ የተደረጉ ጥረቶች ያንን ለመከላከል የተሰሩ ስራዎች አሉ። አንደኛ በምስራቅ ሐረርጌ በተለይ ከኦነግ ሸኔ ጋር የተያያዘ የነበሩ ሰርጎ ገቦች ነበሩ። እነዛ ሙሉ በሙሉ ማለት ይቻላል የተቆጣጠርንበትና የህግ በላይነት ያስከበርንበት ሁኔታ አለ። በልማት በኩልም የኮሮና ቫይረስ ተጽዕኖን እየተከላከሉ የመማር ማስተማር ሂደቱን ለማስቀጠል በተቀመጠው አቅጣጫ መሰረት በህብረተሰቡና በመንግስት በጀት በ368 ሚሊዮን ብር 3076 ተጨማሪ የመማሪያ ክፍሎች የተገነቡ ሲሆን በመስኖ ልማትም አበረታች ስኬት ተመዝግቧል ብለዋል አቶ ሁሴን ፈይሶም። በዘንድሮው አመት የመስኖን ማዕከል ያደረገ በምግብ ራሳችን በመቻል የሚደረግበት ጥረትን ስንዴን በስፋት የሰራንበት ውጤት አለ። ከዚህ ውጪ ከስንዴ ተጨማሪ የተለያዩ አትክልት፣ የተለያዩ የሚሰሩ ጥራጥሬ ነገሮች አሉ። ከ69 ሺህ ሄክታር በላይ በመስኖ የተሰራበት ሁኔታ አለ ማለት ነው። በዞኑ የህዝቡን ሰላማዊ ኑሮ የሚያውኩ የነበሩ የጸረ ሰላም ኃይሎችን በመቆጣጠር ረገድ የህብረተሰቡ ከመንግስቱ ጎን በንቃት መሰለፍ ለተመዘገበው ስኬት ትልቅ አስተዋጽኦ ነበረው ያሉት የምስራቅ ሐረርጌ ዞን አስተዳደርና ጸጥታ ጽህፈት ቤት ኃላፊ አቶ አህመድ ናጂ፣ በተለይ የአካባቢውን ሰላም በአስተማማኝ ሁኔታ ለማስጠበቅ የሚኒሻ ኃይሎችን ለማሰልጠን በተደረገው ሂደት ውስጥ ህዝቡ ከ30 ሚሊዮን ብር በላይ አዋጥቷል ብለዋል። ከህዝቡ ጋር ተቀናይቶ ወደ 16 ሺህ የሚሆን ሚሊሻ ስልጠና ሰጥተናል። እዚህ 6 ወር ውስጥ ወደ 15 ቀን እስከ 20 ቀን የሚሆን ስልጠና የተለያዩ ርዕሶች ላይ ስልጠና ተሰጥቶ ራሳቸውን አጠናክሮ የህግ የበላይነትን እንዲያስከብሩ አቅም ግንባታ ስራ ተሰርተዋል ማለት ነው። በዞኑ የመንገድ ግንባታ ስራ ላይ የህብረተሰቡ ተሳትፎ አበረታች ነበር ያሉት የምስራቅ ሐረርጌ ዞን ዋና አስተዳዳሪ አቶ ሁሴን ፈይሶም የህዝቡ የጉልበት ተሳትፎ ብቻ ከ600 ሚሊዮን ብር በላይ የሚገመት መሆኑን ገልጸው በዞኑ ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ ከተቀመጠው አቅጣጫ አንጻርም 99.9% ገቢ መሰብሰብ መቻሉን ተናግረዋል። የዲላ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 3725 ተማሪዎችን አስመርቋል። ሚካኤል ገዙ ተጨማሪ ዘገባ አለው።
የዲላ ዩኒቨርሲቲ በመጀመሪያና ሁለተኛ ዲግሪ መርሃ ግብር በተለያዩ ትምህርት ዘርፎች ያሰለጠናቸውን ተማሪዎች ነው ዛሬ ያስመረቀው። በዚሁ ስነ ስርዓት ላይ የዲላ ዩኒቨርሲቲ ፕሬዚዳንት ዶክተር ችሮታ አየለ ዩኒቨርሲቲው በኮቪድ-19 ምክንያት ለወራት አቋርጦት የነበረውን የመማር ማስተማር ሂደት በማስቀጠል ተማሪዎች ማግኘት የሚጠበቅባቸውን ኮርስ በማካካስ ለምረቃት ማብቃት እንደተቻለ ገልጸዋል። ኮቪድ-19 ወረርሽኝ የተለመደውን የመማር ማስተማር ስርዓት አዛብቶታል። በዚህም እያንዳንዱ ኮርስ ባህሪ ተገምግሞ የተማሪዎችና ምዘና ስነ ዘዴ በቅድሚያ በመለየት ከመምህራን ጋር ምክክር በማድረግ የኮቪድ-19 ወቅትን ያማከለ የተማሪ ቅበላ እንዲሁም የ2013 ዓ.ም የአካዳሚክ ካላንደርን በመከለስ የመማር ማስተማሩን ስራ ስናከናውን ቆይተናል። በዚሁ ስነ ስርዓት ላይ የተገኙት የዩኒቨርሲቲው የቦርድ ሰብሳቢና የህዝብ ተወካዮች ምክር ቤት ጽህፈት ቤት ኃላፊ ዶክተር ምስራቅ መኮንን ተመራቂዎች ሀገራቸውን በቅንነት በማገልገል በቀጣይ ህይወታቸው በሚሰማሩበት የሙያ መስክ የሰላም አምባሳደር እንዲሆኑ ጠይቀዋል። በተማራችሁበት የትምህርት መስክ ሀገራችሁን በታማኝነት በፍጹም ቅንነትና በትጋት እንድታገለግሉ ከራሳችሁ አልፋችሁ ለትውልድ የምትተርፉ እንደሆኑ የአደራ መልእክቴን እያስተላለፍ በዲላ ዩኒቨርሲቲ ያሳያችሁትን የሰላም አምባሳደርነት ተግባር በሄዳችሁበት ሁሉ እንድትደግሙት የሰላም አምባሳደር ወጣቶች እንድትሆኑ በድጋሚ አደራ ማለት እወዳለሁ። ዩኒቨርሲቲዎችን በትኩረት መስክ በመለየት በተወሰኑ ጉዳዮች ላይ እንዲያተኩሩ በተወሰነው መሰረትም ዲላ ዩኒቨርሲቲ በአፕላይድ ሳይንስ ዘርፍ በቀጣይ የሚሰራባቸውን መሪ እቅድ ነድፎ ወደ ተግባር በመግባት ላይ ይገኛል ብለዋል። ተመራቂዎች በዩኒቨርሲቲ ቆይታቸው ያገኙትን እውቀት ወደ ተግባር በመቀየር ችግር ፈቺ መሆን ይጠበቅባቸዋል ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ናቸው። የተማሪ ሰው ማለት በችግር ወቅት ተስፋ የማይቆርጥ ለችግር የማይሸነፍ ችግርን በገጠመው ጊዜ ችግሩን ደጋግሞ ከማሰብ ይልቅ ለስለ መፍትሄ የሚያስብ ስብዕና የተላበሰ በመሆኑም የዛሬ ተማራቂ ተማሪዎችም ከእናት ሀገራችሁ ኢትዮጵያ የተሰጣችሁን ኃላፊነት ተገንዝባችሁ ግዴታችሁን ለመወጣት ዝግጁ እንደሆናችሁ ሙሉ እምነት አለኝ። ዩኒቨርሲቲው በመጀመሪያ ዲግሪ በ58 መርሃ ግብሮች በሁለተኛ ዲግሪ በ44 እና በሶስተኛ ዲግሪ በ5 መርሃ ግብሮች ተማሪዎችን ተቀብሎ በማሰልጠን ላይ ይገኛል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ዲላ። ከውጭ ምንጭ ወዳገኘናቸው ዘገባዎች ስንሽ